ጠየቀው። አሁን ነኝ አለው። ምን ነበር ያልከኝ? ያልከው እኛ ለምን አደርጋለን አለው። አንድ ነገር ስማኛለ እንደተናገርኩላት ነው የምታደርጉት። ያልኩት ይሄ ነው። መጠጥ አጠጣም። የሚያሰክር እንደውም የቆመጠጠ ማንኛውም ነገር ይሷ እዚህ እስኪወለድ ድረስ አትጠጣም አለች። እሺ ከተወለደ በኋላ አለ በራሱ ላይ ጸጉር ላይ ምላጭ አይወድም ብሎ ተናገረ። በነገራችን ላይ በዚህ ልጅ ላይ እንደዛ ቦታ ላይ ተናገር ያነበብኩት ቃል እንዲህ ይላል፣ እግዚአብሔር በምድስ ለሚያወለ ምን ይፈልግ ነበር ይላል፣ ሰበብ ይፈልግ ነበር ይላል። እግዚአብሔር በጠላቶች ላይ ልነሳ ተነስቷል። አሁን ያልኩ ያለው ሊያስጨንቅና ሊያሳዝንህ መንገድ ሊዘጋ በተዘጋጀው ላይ እግዚአብሔር ተነስቷል። በአንተ ጉዳይ ላይ፣ በቤትህ ላይ፣ በተግባሪ ላይ ያንተ ነገር ለመያዝ በተዘጋጀው ላይ እግዚአብሔር ተነስቷል።